መዝሙር ዳዊት ምዕራፍ 127 ቁጥር 1 ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ቆይዘው ድገምልስቲ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል አንደኛ ቆሮንቶስ 3:6 እኔ ተከለው አጵሎስ አጠጣ አጵሎስም አጠጣ ነገር ግን እግዚአብሔር ያሳድግ ነበር አመሰግናለሁ እስከኝ ከፈርግና ነገር ግን እግዚአብሔር ያሳድግ ነበር ነገር ግን እግዚአብሔር ያሳድግ ነበር ስሙ ይባረክ አሜን አንደንጸል አባት እግዚአብሔር ሆይ ስሙ ይባረክ ታላቅ ነህ ተባረክ አሜን ይህን ታላቅ ጉባኤ ጀ በፊት ቆሚያለሁ በዚህ ጉባኤ ውስጥ የተማሪ አለ ያልተማሪ አለ የከተማው አለ የገጠሩ አለ ምገባው አለ ማይገባው አለ ለእያንዳንዱ ሰው በሚገባ ቋንቋ እናንተ አስተምር አሜን እኔን ባሪያ በደም ሸፈን አሜን እን ግዜና ሰዓት የምጠላ ክፉ ሁሉ ይታሰር እንደ ድንገት አንድ ሰው ይፈወስ አሜን እንደ ድንገት ጉባኤ ይፈወስ አሜን ይሄ ቀን ለየት ያለ ቀን ይሁን ሰማይ ባይል ይከፈት አሜን እኔን ባሪያ በደም ሸፈን በጌታ በኢየሱስ አሜን እስቲ ቀኝ ከፈርግና እግዚአብሔር ቤትን ካልሰራ ብሉስ እግዚአብሔር ቤትን ካልሰራ ድገም እስቲ አንዴ እግዚአብሔር ቤትን ካልሰራ አንዴ ድገም እስቲ እግዚአብሔር ቤትን ካልሰራ እንደው የስጋ ቤት መኖሪያ ቤት ራሱ መስራው ጌታ ነው yes አንዳንድ ጊዜ ሰዎች እዚህ ጋር ሲመሰክሩ አያለሁ ባለፈው ምንም አንነበረም መጣው አንተ ጋር ጸለይክልኝ ከየት ይሁን ከየት እንዴት ይሁን እንዴት በማላቀው መንገድ ጌታ ቤት ሰጠኝ ይላል ለካ መኖሪያ ቤት ራሱ የስጋ ቤት እንኳን እግዚአብሔር ካረዳ ገንዘብ ስላለ አይገዛም አይገዛም ቤት የማን ነው የእግዚአብሔር ነው ቤት ከማን ነው ከእግዚአብሔር ነው እግዚአብሔር ቤት ይስጣችሁ አሜን አሜን በሚትወጁ ከተማ የሚትወጁ አይነት ቤት ጌታ ይስጣችሁ አሜን ምሰሮ ጌታ ነው yes በገንዘብ አይገዛ አይገዛ በቃል ግን ይገዛ አሜን እግዚአብሔር ቤት ይሰራል አሜን እኔ አንድ ስጋት አለብኝና ያው ሲያሳይ ነው የምናየው ሲናገር ነው የሚገባን ካላሳይ አይገባንም ሲያሳይ ይገባናል ከቴንጆ ግዜ በላይ በራሴ እኔ ደስተኛ ነኝ አሁን ባለ ሁኔታ በየከተማ በየሀገር ሲናጣ ኮንፈረንስ ጌታ ይባረክ የጌታ ሰዎች እየበዙ መጡ እየበዙ ነው ቸርቹ ብዛቱ ወደ ሰሜንም ሂድ ወደ ደቡብም ሂድ ምስራቅም ሂድ ምዕራብም ሂድ አረብ ሀገር ሂድ አሜሪካ ሂድ ካናዳ ሂድ በመዳ ይሁን በእያንዳንዱ ሁኔታ በደም ተቀብላችሁ ካያችሁ እየበዛና አሜን ገና እንበዛለን አሜን አስቸጋሪው ባለቤት ይችላል ሰው ልቡ ወደ ጌታ ሆኗል ያስታውቃል ቲቪ ማየት ጀምሯል ያስታውቃል ዘማሪው ጀምሯል አሪፍ ይሆነና ጣጅ ቤት ገብቶ ምርንዳ ያዘዘሶ ቀጣይ ጣጅ እንደሚያዝዝ አሁን ብቻ በዘማሪው ይሁን በቃል ይሁን ብቻ ብቻ ይሁን ብቻ ጥሩ ይሆነ ነው yes amen ወደ ሜዳ ከወጣ በጣም ሰው የበዛ ነው አሁን በደም አይታጭ ከሆነ ቢያንስ በአንድ ፋሚሊ አንድ የጌታ ሰው አለ ቢያንስ አንድ አለ አንዳኑ መጭራሽ የቀረው አንዱ ነው የቀረው ሁሉ የወረሰ ነው የቀረው በዚህ አመት እንወርሳለ አሜን አሜን በዚህ ወር እንወርሳለ አሜን እስቲ ቀኝ ከፈርግና በእኛ ቤት አህዛብ አይኖርም በእኛ ቤት አህዛብ አይኖርም ሁለት ጌታ አይኖርም ሁለት ጌታ አይኖርም ሁለት አምልኮ አይኖርም ሁለት አምልኮ አይኖርም እሰና አይኖርም እሰና አይኖርም አይኖርም አሜን አይኖርም ጌታ መቆስ ይሆናል አሜን እንደው በቅርቡ እንዲህ ይሆናል እኔ የማመልኮ አምላክ እኮ እንዲህ ነው የሚያዝብ ነገር እግዚአብሔር ያደርጋል አሜን እግዚአብሔር ያደርጋል ያደርጋል ስሙ የተባረከ ይሁን አሜን
ቢያንስ በአንድ መስሪያ ቤት ቢያንስ በአንድ ቤተሰብ ውስጥ ቢያንስ በአንድ መንደር ቢያንስ አንዱ ወደ ጌታ የሆነ ነውና እኔ ግዚም የሳስቦ ደሞ ሌላ አንድ ስጋት አለብኝ ስጋት ምንድነው ወደ ጌታ ቤት የሚመጡ ሰዎች በስቶ ተከታዮቹ ግን ካነሱ ስጋት አለብኝ ተከታዮቹ ካነሱ ወደ ጌታ ቤት የሚመጡ ሰዎች በስቶ ግን ትክክለኛው የኢየሱስ ተከታይ የሆኑ ሰዎች ያነሱ ከሄዱ ሌላ ስጋት ያስነሳል ሌላስ ስጋት አለብኝ ብዙ ቦታ ዞሬ ስለማገለግል አገልጋዮችም ተገልጋዩም ከተማ ላይ ገጠር ላይ እንደው ስለማይ አንዳንድ ጉዳዮች ላይ ዝም ብዬ ሳየው እንዲህ አይነት ስጋት አለብኝ ተከታዮቹ ያድርገን አሜን አሜን ተከታዮቹ ያድርገን አሜን ተከታዮቹ ያድርገን አሜን አሜን የኢየሱስ ደቃምነት መሆን yes tikikilenya ye yesus dekamrut mohon amen wede qal sitedu indilal betele gabcha timirse nemal indilal so ilena mejemmeria mayit allebet egziaber no ketlo gin tidaru no betu no keza bwana agelgilotu no e be gabcha timirt gize no wede yesus dekamrut kemataachu degmo ይቀየራል መጀመሪያ እግዚአብሔርን ከጥሩ አገልግሎቱን yes ከጥሩ ነው ጋብቻ ጉዳይ አሁን የኢየሱስ ተከታይ ለልትሆን ስትነሳና በእንጤ ልትሆን ስትነሳ ይለያል እንጤ ልትሆን ዝም ብሎ በጌታ ስትሆን ጉዳይ ቀላል ነው ጠላትህን ውደድ ያለው እሱ ነው yes የኔ ተከታይ ሞር ከፈለክ ግን ይልና አባቱን ጭምር ያልተወይ ያልካደ እናቱን ያልተወ yes ትዳሩን ያልተወ ያልተወ ራሱን ያልጠላ ራሱን ጭምር ያልጠላ yes እንዴ ጠላትን ውደድ ራሱን ጭምር ያልጠላ የኔ መሆን አይችልም ራሱን ያልጠላ የኔ መሆን አይችልም እንዴ መሆን ይችላል yes ማቱቀል ያገኝ ይችላል ይችላል የኔ መሆን ግን አይችልም የኔ መሆን ግን እሱ ይከብዳል እሱ መሆን በሱ ትንፋሽ መንቀሳቀስ ውጣ እሽ ግባ እሽ ሂድ እሽ ጀምር እሽ ሂድ የሱ መሆን ይለያል በዛሬ ቀን ለሁሉ ጉባኤ የምጸልይበት ቀን ነው እኛ ቤት ሁሉ የፈውስ ቀን ነው ዛሬ ግን የፈውስ ቀን ነው አሜን በፈውስ ቀን የጉዴ ላይ መመጣ ጌታ ያለን ነገር አለ ዛሬ ጴንጤ ሳይሆን ተከታይ ይነሳ አሜን አሜን ተከታዮቹ ይነሳሉ ይነሳሉ ተከታዮቹ ይነሳሉ ተከታዮቹ ይነሳሉ አማኞቹ ይነሳሉ አማኞቹ ይነሳሉ የኢየሱስ ተወካይ ይነሳ አሜን በምድር ላይ ወክ የሚያደርግ ኢየሱስ የለም ወክ ያደርግ አይደለም ባንተ ባንቺ ሆኖ ይሰራል ይሰራል አሁን የማያሳፍር አገልጋይ ይነሳል አሜን እንደዛ ከሆነ የሚያሳፍር ማለ ነው yes የማያሳፍር ሰው ይነሳል አሜን ገሙና ካሳ ብዙስ እንዳልወጣ ቀኝ ከፋልግና እግዚአብሔር ቤትን ካልሰራ እግዚአብሔር ቤትን ካልሰራ ሰራተኛው በከንቱ ይደክማል ሰራተኛው በከንቱ ይደክማል ቤት ምሰራው ማን ነው እግዚአብሔር ራእይ የማን ነው እግዚአብሔር ስራ የማን ነው የእግዚአብሔር ቢዝነስ የማን ነው የእግዚአብሔር ትዳር የማን ነው የእግዚአብሔር እግዚአብሔር ያልሰራው አንተ አትሰራው yes እግዚአብሔር ያልሰራው አንተ አትሰራው እግዚአብሔር ያ አንተ አሰራ ቅድም ይያለው ስጋት አንድ ይያለው ስጋት ሁለት አንኛ ስጋት ምንድነው ብዙዎች ወደ ጌታ ቤት መተን ተከታዮቹ ግን ያነሱ ከሄዱ እርግጠኛ ነኝ ይሄ ሁሉ ጉባኤ አንድ ጥይት ቢተኮስ ቤቱ ግቢ ባዶ ነው የሚሆነው አንድ ጥይት ቢተኮስ ይያየም ነውና አንድ ቢተኮስ እራሱ ያልሰጠ መቆም አይችልም አንድ ወሬ ቢነሳ ለበል አንድ ጫጫታ ቢነሳ
በሃያ ደቂቃ ውስጥ ትንፋሽ አይገኝም። ግን አንዳንድ ጊዜ በጌታ ስትሆኑ ከጌታ ጋር ከቃሉ ጋር ከሐሳቡ ጋር መጋፈጥም አለ መሞትም አለ። እንደምናውቀው በዚህ በክርስትና ህይወት አንዳንድ ጉዳዮች ላይ ሲደርስ እጥፍ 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 የምትለው ጉዳይ አለ። እነ ዳንኤል የሚያስቀና ምግብ ነው እንብ ያሉት የሚያስቀኑ በንጉስ መብል ከመርከስ ሌላ ሰው ሁሉ ምግብ ነው ብሎ ደስ ያላቸው እነሱ ግን ምን አሉ? በንጉስ መብል ከመርከስ ይቅርብን አሉ። የሚያስቀና ምግብ የሚያስቀና ትቶ ነው ቆሎ ቆሎ ለክብሩ ብሎ እንጂ ስጋ ከ ይወደዳል እኮ ይወደዳል። ምግቡ አሪፍ ነው አሪፍ ነው ግን በክብሩ እንዳይመጣ እንዳይመጣ ምግቡ ይቅር። yes ቆሎ እንበላለን ቆሎ እንበላለን ይቅር ያስብላ አንተና ይቅር። yes ክርስቲና ይጄ ጌታ ይጄ ቆሎ ይበላለሁ እጥፍ። ዳንኤል የሚባለው ስም እንኳን ስለሚያበሳጨን ስማቹ ዛሬ መለወጥ አለበት ብልጣሶራ አሉ አይደለ? አዎ ዳንኤል የሚባለው ስም ያበሳጫል ያበሳጫል። እና ማን ይሁን ብልጣሶር ምገርም ነው። ይሄን ሰብስቦ ተናገሩ ዳንኤል የሚባለው ስም ይሄ ስማቹ ሁሉ በጣም ስማቹ ሲነሳ እንኳን ሼክ ስለሚያደርገን ይቀየር ያሉ እንዲህ ነው። ስማችን ነው የሚያበሳጫችሁ ያበሳጭናል እና ይቀየር ይቀየራ ስሙ አይነካብን እንጂ ስማችን ይቀየራ። ዋው አሜን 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 አሜን። ስሙ አይነካብን እንጂ yes ኢየሱስ ስም እኮ የሞተን ያስነሳል ያስነሳል። ኢየሱስ ስም እኮ አጋንንትን ያወጣል ያወጣል። ኢየሱስ ስም እኮ ከበሽታ ይፈውሳል። የኔ ስም ምን ይሰራ? ምንም ነካር ግን ስም ምን ይሰራ ብለው ሲ ስም ምንም። አሁን አይታችሁ ከሆነ በየከተማ በየሀገር የሚያበሳጨን የሚያናድድ የሚያባላን ኡነተም ስሙ ነው ወይ ስማችን ነው? ስማችን አሁን ስማችን ነው የሚያበሳጨን ስማችን አይነካብንጅ። ክርስትና ድሮ ክርስትና አሁን ለስሙ ለስማችን ሲትነሳ አንዳነ ሲትነሳ ክብሩ ይታያል እንጂ ስሙ አይታይም። ስና አይታይም አይታይም አይታይም። ተከታይ ሲቶን ስሙ አይታይም። ነከኝ አዋርደ እሱ አይታይም ስሙ ብቻ ነው የሚታየው። እጥፍ እጥፍ ይሄ ሁሉ ችሏል። በትልቅ ሜዳ ላይ የወርቅ ምስል አቆሙና ለዚህ ምስል ያልሰገደ ቢኖር ወደ እሳት። ቅድም ስለ ምግብ አላችሁ ይቅር ብያለሁ። ቅድም በስማችን መጣችሁ ይቅር ብያለሁ። አሁን ደግሞ ለዚህ ምስል ያልሰገደ ለዚህ ጉዳይማ እጥፍ ማለት አያስፈልግም። ይሄም አይጋፈጣለሁ እኔም አቃጥታ ነው የሚጋጨው ሄጄ ለዚህ ጉዳይ ቀልድ የለም ይሄዳለሁ። ንጉሥ ሆይ እኛ የምናመልከው አምላክ ያድነናል። አንደኛ ምርጫ ይሄ ነው። አዎ እርግጠኛ ነኝ እናገራለሁ። አንተ ካዘጋጀው ከየትኛው ጉዳይ እግዚአብሔር ያድነናል። ሁለተኛ ምርጫ ከፈለክ ግን ውሳኔያችን ውሳኔ ነው። አዎ ምንም ማድረግ አንችልም። ባያድነናል ሄደኛ ወደ አንበሳ ወደ እሳት ብትል ሐሳብኛ አንቀይርም። yes መላተምም አለ። yes ውሳኔ የምስራች አሜን። ከዛሬ በኋላ ክርስትናችሁ በስውር አይሆንም አይሆንም። አንተ በጌታ እንደሆንክ አጎትም ይወቅ አሜን። አባትም ይወቅ ይወቅ። መስሪያ ቤት ይወቅ ይወቅ። አከራይ ይወቅ ይወቅ። ተከራይ ይወቅ ይወቁ። እስቀኝ ከፈልግና ክርስትናዬ በስውር አይሆንም ክርስትናዬ በስውር አይሆንም። ድገም ጉዳይ የለም እስቀኝ በስውር አይሆንም በዘለ ክርስትናዬ በስውር አይሆንም። ያመንከው አድርግ አሜን። ያላመንከው አታድርግ። yes ድራማ የምሰራ ሰው ክብሩ አያየም አያየም። መኖሩ ይችላል እንጂ ክብሩ አያየም አያየም። ስሙ የተባረከ ይሁን አሜን። ኢየሱስ ጌታ ነው አሜን። እሺ አንድ ጊዜ ቀኝ ከፈርግና እግዚአብሔር ያኖረኛል እግዚአብሔር ያኖረኛል። አንተ ድገም እስቲ እግዚአብሔር ያኖረኛል። አንተ ድገም እስቲ እግዚአብሔር ያኖረኛል። ባላ ያኖርም ምስታታኖርም ልጆች አያኖርም አከራይ አያኖርም ስራ አስኪያጁ አያኖርም እግዚአብሔር ግን ያኖርሻል አሜን። ድገምና እግዚአብሔር ያኖረኛል እግዚአብሔር ያኖረኛል። በጌታ ድገምና እግዚአብሔር ያኖረኛል እግዚአብሔር ያኖረኛል እግዚአብሔር ያኖረኛል አሜን አሜን። አቱሉማ አሜን።
እኛ ነጮች አይደለንም yes እኛ ጥቁሮች ነን እኛ በመንገድ የመጣን ሰዎች ነን አንድ ሺህ ደሞዝ ተይዞ ሰባት ቤተሰብ የቀለበ ሰዎች ነን ያለ ደሞዝ አመት የመጣን ሰዎች ነን yes በሂሳብ አልመጣንም ገቢ ሳይኖርን 3 አመት በልተን ኖረናል 5 አመት ኖረናል በቃል የመጣን ሰዎች ነን yes እንዴት አርጎ እንደሚያኖር እሱ ይችልበታል በሚግብኛ እንበካም yes ካለ እሺ ባይኖርም ግን ያኖረናል አሜን እስያን ያኖረኛ በሰላም ያኖረኛል ኢየሱስ ጌታ ነው አሜን ከዛሬ በኋላ የዚህ ጉባኤ ተስፋው እግዚአብሔር ይሆናል ይሆናል ደሞዙ አይሆንም አይሆንም ወንድሙ አይሆንም አይሆንም እንትናም አይደለም አይደለም እንትና አይደለም አይደለም ተስፋቱ እግዚአብሔር ይሆናል እግዚአብሔር ይሆናል ያመንኩ ያኖረሃል ያኖረኛል እስያን ያመንኩ ያኖረኛል ያመንኩት ያኖረኛል ዛሬ ጸልየሽኛለሁ yes ቤት ነው ይኖረሃል ይኖረኛል ማኪና ነው ይኖርሻል ይኖረኛል ትዳርማ በወረፋ አሜን ይመጣባስ አሜን ምጸልዩ እኔ ነኝ አሜን እንኳን አንቺ እንትና አንግብታለች ኢየሱስ ጌታ ነው አሜን ይመጣል አሜን አሜን ይችላል ራዲያሎሳኪያ ባንታካ አሜን እስቲ አሜን አሜን ጻድቅ ሲጣል ዘሩም እህል ሲለምን ጻድቅ ሲጣል ዘሩም እህል ሲለምን አላየንም አልሰማንም ጻድቅ ሲጣል ዘሩም እህል ሲለምን ኢየሱስ ጌታ ነው አሜን ምን አለ እንዳትሉ yes ምንም ባይኖራችሁ ምንም መከራ ያገኛችሁ አያከኘኝም መከራ ያገኛችሁ አያከኘኝም ችግር ያገኛችሁ አያከኘኝም ለክሶ ቦታ አትቆሙ ኢየሱስ አዘን ቦታ አትቆሙ ኢየሱስ ከአንተ ጋር ይሆናል ይሆናል ደስታችሁ ገዛ ይሆናል አሜን ደስታችሁ ወንገል ይሆናል ይሆናል አሜን ተባረኩልኝ ያኮሳካቲያና ማ እግዚአብሔር ያኖራል አሜን ያኖራል አሜን ያኖራል ያኖራል በደንብ አሜን አሜን እስያን ያኖረኛል ያኖረኛል እስያን ያኖረኛል ያኖረኛል የሆነ ጉዳይ ካልተበላሸ የሆነ ጉዳይ አይጸዳም yes ዛሬ ማታ እንዲህ ይሆናል አሜን እ ትንሽ ኑሮ ይቀራል ትንሽ ደሞዝ ይበቃል ትንሽ ቤት ይቀራል ትንሽ ከተማ ይበቃል እጅ የሚል ይበቃል እሱ ሰሞኑ ይዘጋል አሜን እሱ ሰሞኑ ይጠፋል ይጠፋል ሌላ በረከት ይከፈታል ሌላ ምንጭ ይከፈታል ልብ የሚያሳርፍ ይከፈታል ለትውልድ በረከት የሚሆን ይከፈታል ለጌታ ክብር የሚሆን ይከፈታል ልብ የሚያሳርፍ አሜን ከጌታ ዘንድ የሆነ ሥራ የሞላበት ኢየሱስ ትልቅ በር ይከፈታል አሜን ሥራ የሞላበት ይከፈታል ተባረኩልኝ እሰይ እሰይ እስያን ሥራ የሞላበት ሥራ የሞላበት ትልቅ በር ትልቅ በር በኢየሱስ ስም በኢየሱስ ስም ይከፈታል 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 ይሆንልኛል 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 በጌታ ፍቶኝና የምናገረው ዛሬ እንዲህ ነው ቃል ማወጣው አሜን ታናሹ ለሺ ለሺ የሁሉ ታናሽ ለብርቱ ህዝብ አደርጋለሁ እኔ አምላክ እግዚአብሔር ይህንን በዘመኔ አፋጥናለሁ ታናሹ ለሺ ለሺ የሁሉ ታናሽ ለብርቱ ህዝብ አደርጋለሁ ታናሹ ለሺ ለሺ የሁሉ ታናሽ ለብርቱ ህዝብ አደርጋለሁ እኔ አባቴ ይህንን በዘመን አፋጥናለሁ አሜን እስቲ አሜን አሜን ዛሬ ለራስ በልተ ምኖ ያቃተ አንተ ራስ yes አንተ እግዚአብሔር ሰው ነቃበል አይምሮ አስፋ yes ከፍበል አሜን አብርሃም ከዱንኳን ውስጥ ውጣ ውጣ ከዱንካን ውስጥ ውጣ ሊፋካታ ወደ ሰመን ኢ ወደ ደቡብ ኢ ወደ ምስራቅ ኢ ኢየሱስ ወደ ምዕራብ ኢ ኢየሱስ ምድርቱን ሰጥቻለሁ አሜን ምድርቱን ሰጥቻለሁ አሜን ምድርቱን ሰጥቻለሁ አሜን ራዲያሎ ቫኒ አማንታ ተባረኩልኝ ኢየሱስ አሁን እንዴ ማይት የለባችሁም የለም እንዴ ማይት የለባችሁም አብራን ውጣ ነው ያለው ውጣ ከድንኳን ውስጥ ከድንኳን ውጣ ከተደበክበት ካለህበት ከዚህ ቦታ ውጣ ወደ አደባባይ ውጣ የብዙ ህዝብ አባት አደርጋለሁ ዘርህንም እንደ አሸዋ አበዛለሁ እንደ ከዋክብት አበዛለሁ ስምህንም አከብራለሁ ስምህንም አከብራለሁ አሜን እስቲ አሜን አሜን እንዲህ ይሆናል አሜን ስማችሁ በመልካም ይበተናል ኢየሱስ በየቦታ ይበተናል ይበተናል በመልካም ይወራል ይወራል በመልካም ይወራል ይወራል እዛ መልካም ይወራል መልካም እዛ መልካም ይወራል ኢየሱስ ስምህን አከብራለሁ አከብራለሁ ስምህን አከብራለሁ አከብራለሁ ከአፊ ጋር ይሆናለሁ ይሆናለሁ ራስህ ተባርከ ለብዙዎች በረከት ትሆናለህ ራስህ ተባርከ ለብዙዎች በረከት ትሆናለህ አሜን ሃሌሉያ አሜን ተባረኩልኝ ለብዙዎች
ቀስ አርገና ወይ አልተባረክም ወይ አልተረገምክም ከዛሬ በኋላ ግን ትባረካለህ እጃችሁ ከፈርጉሰን ሰይ አንዳንዱ ወይ አይኖርም ወይ አይጠፋም ከፈርግጅን አሁን ዲና መተውና አሜን በኢየሱስም አስፈሪ ትሆናለህ አሜን ታላቅ ትሆናለህ ይሆናለሁ ዘሪ አይዛቦች ይወርሳል ካንተ ተራሶ አይወለድም ዘሪን አበዛለሁ ተባረኩልኝ ማዲናው ሰከተረ ፕራቫኒያ ማሳካ ላዲያና ሶፕሬቬኒያ ኮቫ እስቲ አሜን አሜን ዛሬ እንዲህ ይሆና አንተን የሚነካ yes ያ አይኑን ብለን አንተን የሚነካ ያ አይኑን ብለን ነካ ሄ ዋስተናና yes እናንተ ለታገለግሉ ስትነሱ እየ ስንት ነው 3 ለታገለግሉ ስትነሱ እንኳን ላንተ ምብላመት ለብዙ አይዛቦች አባት ሁለተኛ አንድ ሰው ባንተ ላይ እንዳይነሳ ብነሳ እኔ አባቴ ላስተነቀቅ ጭምር yes እንቢ ካለ ሊመጣን ጭምር yes እነሳለሁ አሜን እንኳን አንተ ከጸግሮች አንድ እንኳን አይነካ አንታች እንኳን አይነካ ጸግሩ እንኳን አይነካ አይነካ እንኳን አካውንት እንኳን ስጋ እንኳን ነፍስ እንኳን ትዳሪ yes ጸግሩ እንኳን አይነካ አይነካ በማን ፍት አንተ ስትቆም yes ለማንም ያልሰጠውን አሜን ለየት ያለ አፍና አንደበት አሜን እኔ እሰጣለሁ አሜን ንግግሪ የከበደ ይሆናል ይከብዳል የከበደ ይሆናል አሜን እስቲ አሜን አሜን አንዴ ቁጭ በሉልኝ አንዳንዴ አይታችሁ ከሆነ ስናውጣ አጋንንትን እዚህ ቆሜ ነው አንተ ዘንዶ ውደቅ ምንለው yes ውደቅ ቃል አንደበት ወፍራም ሰው የዘርገፍ መንፈሱ እዚ ጉላሱ ይጃቱ እንዲያርጉ አሁን አርግ እንደዚህ እኔ ብዙ አልችልም ጉርሜ ያግዘኛ እንዲያርግ የኔ አይታረም ዝም ብለ ጉዘን እንዲያርግ እንዲ ይሆናል ከአፋቱ የሚወጣ ወርድ ከመቶ ኪሎ ግራም በላይ ነው ያስተካያ አሜን ከመቶ ኪሎ ግራም በላይ ይመዝናል ካፋሽ ወጣ ወርድ ይመዝናል ሞተኛ አይችልም ደጋሚ አይችልም ማንንም አይቆቀም ኢየሱስ ተናግረ ይሆናል ይነቀላል ይተከላል ካፋሽ ይሆናል አሜን ተባርኩልኝ አሜን ማንንም እስከማይችል ከዛሬ ጀምሮ ንግግሪ የከበደ ይሆናል ንግግሪ የከበደ ይሆናል ይከብዳል በሽታ ኮረማ እንኳን ተናግረ አይደለ በትንፋሽ አሜን ይወድቃል በትንፋሽ ይወድቃል እናት የሚያሰቃየ በትንፋሽ ይወድቃል አባት የሚያሰቃየ በትንፋሽ ይወድቃል እንኳን ተናግረ በትንፋሽ ይወድቃል በጥላ ይወድቃል በጨርቅ ይመታል ሰዎች ይፈወሳሉ ሰዎች ይፈወሳሉ ከዛሬ በኋላ አገልግሎት የድካማ አይሆንም ስራ የድካማ አይሆንም ላህቲ ከፋ ጉዳ ድካማ አይሆንም ሸለፕራታ ድካማ አይሆንም እስከ ከዛሬ ጀምሮ ኢየሱስ ብርሲ ኢየሱስ ህይወቴ ኑሮዬ የድካም አይሆንም ተባረኩልኝ ራፋሊያ ሶኮቶሎ ፕራቫኒያካ አይሆንም የምስራች አሜን ከነገ ጀምሮ ኦሮጠ ታሸንፋለህ አሸንፋለሁ ተናግረት ይሰማል ይሰማል የቆፈርከው ይመነጫል ይመነጫል የዘራኸው ይበቅላል ይበቅላል እግዚአብሔር ካንተ ጋር ይሆናል ይሆናል ጀምሬ አታቆም አላቆምም ጀምሬ አይዘጋ አይዘጋ ቸርች አይዘጋ አይዘጋ እንግዲህ አይዘጋ አይዘጋ ዛሬ አይበላሽ አይበላሽ ነገ አይበላሽ አይበላሽ እግዚአብሔር ጣልቃ ይገባል ያዘጋጅልሃል አሜን ኡታነ ራዲያሎ ቫሪያባስ ያዘጋጃል ኢየሱስ እርግጠኛ ነኝ እናገራው ጊዜው ደርሷልና አሜን ዘመን ደርሷልና ደርሷል
ሰዓት ደርሷልና ደርሷል ግዚዮ በመሆኑ አሜን ግዚዮ በመሆኑ አሜን ከነገ ጀምሮ ለብዙዎቻችሁ መንግስት ይተባበራል ይተባበራል አይዛባች ይገዙልሃል ይከሽልኛል በሮች ይከፈታሉ ይከፈታሉ የሥራ በር ይከፈታል ይከፈታል የውጭ በር ይከፈታል ይከፈታል የዛር በር ይከፈታል ይከፈታል እግዚአብሔር አማራጭ ያበዛል ያበዛል ለማንም መላገጫ አትሆኝም አልሆንም ነካር ግን ለማንም መላገጫ አትሆኝም ለማንም መላገጫ አትሆኝም ይልቁንስ በዛለ ይልቁንስ ብዙ ቦታ ብዙ ቦታ በብዙ ቋንቋ በብዙ ቋንቋ ብዙ ሰዎች ለብዙ ሰዎች መነጋገር ተሆናል መነካከር ያተሆኛለሽ አሜን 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 ሆኖ አሜን ወጥ ይችላል ይሄ ነው ግዚኦ አሜን ለፕራቫዲያ ሶኮቶ ላባዲያና ማታ ግዚኦ አሜን አሜን ነብይ ጉርሜ እኔ ዋና አልችልም አንዴ ገቦ በቃ ተው ያ ምሞቆን ዋዝሜ አካ ሳልፈልግ ዋና ገቦ ብዬ ዋና ማይቸ ሰው ዋውዝ ገብቶ ያስታውቃል አንዴ ወዴ ይላል በራስ ስለአየው ነው በጣም ይለፋል ይተርፋል ብሎ ነው yes ግን ይተርፋል ስለ አለ አይተርፍም አይተርፍም ዋና ማይችል ሰው ዋው ውስጥ ገብቶ ይተርፋል ብሎ ስለ ታገለ አይተርፍም እንደተሎ ይሞታል አሁን ካለበት ህይወት ለመውጣት ሌላ ውሸት ሌላ ማስመሰል ሌላ ጉዞ ታው yes በዚህ አትችልም yes ዛሬ ማታ እንዲህ ይሆናል አሜን ዳርህን ህይወትን ቢዝነስን ኑሮን እራስን ጭምር ለጌታ ስጥ አሜን አሜን እራስን ስጥ yes ብዙዎቻችሁ ልታገኙ ዋሽታችኋል ልታገኙ ሰርቃችኋል ልታገኙ ደክማችኋል ሶስት ወር ሳይሞላ የሚፈጸም ትንቢት ልንገራችሁ አሜን ከዚህ በኋላ በረከትን በመሰብሰብ ትደክማላችሁ አሜን በረከትን በመሰብሰብ ትደክማለህ ወጨክማለሁ በኢየሱስ ትበዘብዛለህ እንጂ አትበዘብዝ አልበዘብዝ ጤናቹ አይበዘብዝ አይበዘብዝ አካውንቱ አይበዘብዝ አይበዘብዝ ዛሬ አይበዘብዝ አይበዘብዝ ሰዎች አይበዘብዝ yes ይልቁንስ እንዲህ ይሆናል አሜን አይዛቦች ትበዘብዛለህ እበዘብዛለሁ እግዚአብሔር ሞገስ ይሆናል ይሆነኛል ከዛሬ በኋላ እንደ አንበሳ እንጂ እንደ አያ አትኖርም አልኖርም እስከ ከዚህ በኋላ ከዚህ በኋላ በኢየሱስ ስም በዚህ በኢየሱስ ስም እንደ አንበሳ እንጂ እንደ አንበሳ እንደ አህያ በዚህ እንደ አህያ አልኖርም በሳለ አልኖርም አዎ ውሎ ይቀየራል ይቀየራል አይኔ ይቀየራል ይቀየራል ባዶ ቦታ ትመላለስም አልመላለስም ይሄንን ተራመዘር በቃ ቁጭ በሉስ አሜን እሰይ እንደ ቀጠልኩና ሁሉ ያማረ ይሆናል እሰይ ነገር አይበላሽ ነገር አይበላሽ ድገምስቲ ነገር አይበላሽ ቆይታችሁ መጣችሁ ሰዎች ካላችሁ እንዲህ በሚል ሐሳብ ነው እግዚአብሔር ቤትን ካልሰራ እግዚአብሔር ቤትን ካልሰራ ሰራተኛ ይሄ ጉባኤ ዛሬ ሰምቶ ይውጣ አሜን ፈርሞ ይውጣ ለረጅም ጊዜ ለፋችሁ አይደለም ሰራችሁ አይደለም አቃታችሁ አይደለም አሁን ታያላችሁ ለአንዳንዶቻችሁ በሰባት ቀን ውስጥ ጠላትን የሚያስደነግጥ አሜን ለጌታ ክብር የሚሆን አሜን ለወዳጅ መመኪያ የሚሆን የሚሆን እስከዛሬ ያልተፈረመ አሁን ይፈረማል ይፈረማል ቪዛው ይመታል ይመታል አሁን ይፈረማል ይፈረማል አሁን ይፈቀዳል ይፈቀዳል ያሁኑ አይበላሽም አይበላሽም እስያነ ያሁኑ አይበላሽም ያሁኑ አይበላሽም ይሄው በጌታ ያሁኑ ጉዞ አይበላሽም አይበላሽም ያሁኑ ስራ አይበላሽም ያሁኑ አይበላሽም አይበላሽም ያሁኑ አይበላሽም አይበላሽም የዘንድሮ አይበላሽም አይበላሽም እስ የዘንድሮማ አይበላሽም የዘንድሮማ አይበላሽም ድገምና አይበላሽም አይበላሽም አሜን ተባረኩልኝ አሜን አይበላሽ ሮስታኪያና ኮ አሜን አንዳንሶ ሁሌ አንተ የሚያቆ ቁጭ በማለት ነው ተስፋ ቆርጠ አሁን ከዛሬ ማታ ጀምሮ እንደ ድንገት ዳዲት ጀምራለህ አሜን ዳዲት ጀምራለህ ጀምራለሁ ታው እሱ የትም አይደርስም አውቆ ነው መራመት ጀምራለህ አሜን ታው ይቆማል መሮጥ ጀምራለህ አሜን ከመብረር ጀምራለህ አሜን እስቲ እኔ በሲ እኔ ለሙከራ ሳይሆን ለሙከራ ሳይሆን ለመፈጸም እነሳለሁ ለመፈጸም እነሳለሁ አሜን አትሉማ አሜን አንዴ ቁጭ በሉ አሜን ነብይ ግሩም ወይ ብዙዎች ሞክሯል እነት ነው ብዙዎች ሞክሯል ሞክሯል ጀምሯል ጀምሯል ሞከሩ እንጂ አልቀጠሉም አስቀምጣዋል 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 አሜን አሜን ዛሬ ማታ ብርሲ በኢየሱስ ምርሲ በኢየሱስ ለሙከራ ሳይሆን ለሙከራ ሳይሆን ለማቆም ሳይሆን ለማቆም ሳይሆን ለሶስት አመት ሳይሆን ለሶስት አመት ሳይሆን ለአምስት አመት ሳይሆን ለአምስት አመት ሳይሆን ለሰባት አመት ሳይሆን ለሰባት አመት ሳይሆን እስከ ፍጻሜ ለመሄድ እስከ ፍጻሜ ለመሄድ እነሳለሁ በሰላም እነሳለሁ አሜን ተባረኩልኝ
አሜን እስቲ አሜን ሌሎች ሞከሩ አይደለ የሆነ ስራ የሆነ ቢዝነስ ሞከሩ ሞከሩ አይደለ ጀመሩ አይደለ አዎ አቆሙ ሞከሩ የሆነ ቢዝነስ የሆነ ስራ የሆነ ጉዞ ከምድር የሚቆፈር ያለው ጉዳዮችን ጀመሩ ይተዋሉ ጀመሩ ይተዋሉ ይጀምራሉ ይተዋሉ ይጀምራሉ ይተዋሉ ሁለት እጅ ከፍ አድርግልኝ ሁለት እጅ ከፍ አድርግልኝ ከፍ አድርግልኝ ሁለት እጅ ኢየሱስ ብዙዎች አሁን ጉባኤና ማገለገል አንሶ ብቻ ደግ ይጸል ያውራ ያለው ብዙዎች ከናንተ ዘር ማንዘር ቢሆን ከናንተ ቀበሌ ቢሆንም ከናንተ ከተማ ቢሆንም የሆነ ስራ የሆነ ቢዝነስ የሆነ ቸርች የሆነ አገልግሎት የሆነ ሀገር የሆነ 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 ጉዳይ የሆነ የሆነ ፍቃድ ሞከሩ እንጂ አልፈጸሙ ለዚህ ጉባኤ ዛሬ ማታ የምስራች አሜን ለሙከራ ሳይሆን ለመፈጸም ትቆማለህ አሜን ለመጥረስ ትጀምራለህ እጀምራለሁ ጀምሪያ ታቆማለህ አላቆምም ወጥ አይበላሽም አይበላሽም አግሪ አይበላሽም አይበላሽም ያማረ ይሆናል ይሆናል አረ የፈረሰው ቅጥር ባንተ ይሰራል ይሰራል የፈረሰው ባንተ ይሰራል ይሰራል እስቀኝ ከባ የፈረሰው ነገር የፈረሰው ነገር በኢየሱስ በዚህ በኢየሱስ በኔ ይሰራል በኔ ይሰራል በኔ ይሰራል በኔ ይሰራል ተመሰክራላችሁ አዎ ከዛሬ ጀምሮ በሚቆጠር በ52 ቀን ውስጥ ኢየሱስ እነሳምለጥ እነከሳም yes የፈለገ ያውሩ እንጂ yes እርግጠኛው ነኝ እናገራ አንተ በርታ እንጂ አንተ ተነስ እንጂ እንዲህ ይሆናል አሜን እስከዛሬ ያልተፈረመ እስከዛሬ ያልተሰጠ በኢትዮጵያ ደረጃ ለየት ያለ ፍቃድ ወደ እጅ ይገባል ኢየሱስ አሜን ለየት ያለ ፍቃድ ይገባል ከዚህ ጉባኤ ስምሶ አይቻለሁ አሜን ለየት ያለ ፍቃድ አሜን ከላይ ይፈረምላ ላዲያስ ተካያ አሜን ለማንም ያልተሰጠ ያልተሰጠ የማይታወቀ የማይታወቀው ቦታ አሜን በዚህ አመት እንዲህ ይሆናል አሜን እግዚአብሔር ዋናው ይሰጣቸዋል ይሰጠኛል ባለጸጋውን ይሰጣል ይሰጠኛል ባለሀብቱን ይሰጠኛል መንግስቱን ይሰጠኛል ለዳው ይሰጠኛል ሚዲያ ይሰጠኛል አጥባባዩ ይሰጠኛል ይሰጣ አሜን ኡታነ ራካቶሎ ፕራቫኒያካ ኢየሱስ አሜን ነብይ ጉርሚየ ወይ እኔ የማስወንጭ መታክዘኛለን yes ባንተ በዘኛ በሚያምሩ አማርኛ እንዲበልልኝ እሺ በዚህ አመት እግዚአብሔር ዋናውን መንግስቱን አህዛብን ከተማን ንጉሱን ባለጸጋውን ባለሀብቱን ሚዲያውን ወደ እጅ አሳልፎ ይሰጣል አሜን አመናቱንማ አሜን አገልግሎቱ ይሰፋል ይሰፋል ቢዝነሱ ይሰፋል ይሰፋል ስራ ይሰፋል ላካቲታ አመትን አሜን ያሰሩ ስራ ያሰሩ በሶስት ወር ተሰርቷል እዘርሳለሁ አሜን ኡታነ አሜን ፍራኪያናው ሳካቲያና ማታ ኤልፓራዶ ሳካ መጸለስ ጀምር ይገባቸዋል አሜን ይገባቸዋል ሌሎች 20 አመት ያልሰሩ ስራ yes አንተ ግን በሶስት ወር ዘርጋጅ ወርዚ አንተ ግን ያበሶ ብዙዎቻችሁ ወጣችሁ አይደለም እንብያ አይደለም ጀመራችሁ አይደለም ቆም አይደለም ጀመራችሁ አይደለም ዘጋችሁ አይደለም ለብቻችሁ ወጣችሁ ነው ከዛሬ ጀምሮ ከኢየሱስ ጋር ሰራተኛ ነኝ ጋዳጋባስ አሜን እስኪ ከዛሬ ጀምሮ ከኢየሱስ ጋር ሰራተኛ ነኝ አሁን ከሱ ጋር ስለምትል ይሳካልሃል አሜን ይሳካልሻል አሜን ይሳካልሃል አሜን ይሳካልሻል አሜን ባሁኑ ጉዞ እሱ አለ እስኪ ባሁኑ ጉዞ ባሁኑ እርምጃ ባሁኑ ስራ ያሁኑ ጉዳይ ያሁኑ ጉዞ እሱ ስላለ አሸናፊ እንጂ ተሸናፊ አልሆንም አሜን ተባረኩልኝ ኤኖ ዲፍረንሱ አሜን ለትላንትና ሙካራና ሞከራቹ yes ሐዋርያ ጳውሎስ ወደ አምስት ከተማ ዞሮ መጣ አምስት ሀገር አዎ ባዶ እጁን ተመለሰ ለሙከራ ወጣ ባዶ እጁን ተመለሰ በኋላ ላይ ግን ከመቅዶናው አንድ ሰው እንደዚህ ያለው ናና እርዳኝ አለው እዛ ቦታ ሲገባ እግዚአብሔር አንዲት መልካም ሴት አዘጋጀለት ወይ ነው ምልህ እሺ ናና ብሎ ሲጠራ መቄዶንያ ላይ ከተማው አዛብ ብቻ ነው ሟርተኛ ደጋሚ ብቻ ነው አስቸጋሪ ብቻ ነው
የማይመች ከተማ በቪዲ ጴንጤ በመላበት ሀገር እነት ነው ሄዶ ብቻው ዝም ብሎ ባዶ መጣ ባዶ መጣ ወደዛ ከተማ ሲሄድ ተሳካ የጌታ ግዘ በመሆኑ ራይ ስለሰማ ትብስ ስለአየ እነት ነው ወደጆ ስለገባ ስለሰማ ሲወጣ ጌታ ምን አረገው ሰው አይዛቦች ሁሉ እጅ ሰጠው አሳልፎ ሰጠው አሜን እስቲ አሜን አሜን እንዲህ ይሆናል አሜን አይዛቦች ሁሉ እግዚአብሔር ወንቀይት ሁሉ ይሰጠኛል ደጋሚ ሁሉ ይሰጠኛል እጅ ይሰጣሃል ሸለፍራካ እጅ ይሰጣሃል ላሃት እጅ ይሰጣሃል አሜን እጅ ይሰጣሃል ይሰጠኛል ተባረኩልኝ ራፕሮስታሊፋንታካያ አሜን ቆይ ነው የምልህ እሺ ለሐዋርያ ጳውሎስ ብቻ በራእይ ብቻ ተሻገረ መተ ተሻገረና ናና ተሻገረ እርዳኝ እንዲህ ነው እንጂ ከዚህ ተነሳለ እዚህ ተገባለ እዚህ ወጣ እንዲህ ተናለ ከዛ ሊዲያ ምት ባሎን ሴትዮዋ ዋዳር አስቀሚ ብሏል እንዴ አላለም አላለም እርምጃ ጀመረ እርምጃ ጀመረ ድምጹ ከጌታ እንደሆነ አወቀ ከጌታ እንደሆነ አወቀ ለራዩ መልስ ሰጠ መልስ ሰጠ እሱ ጉዞ ጀመረ መራመድ ጀመረ አንድ እርምጃ ሲራመድ ለሁለተኛ እርምጃ እግዚአብሔር ሊዲያን አዘጋጀለት አሜን አሜን እስቲ አሜን አሜን አንድ ጉዞ ሲጀመር አንድ ጉዞ ሲጀመር ለዚህ ምን ቦታ ሌላ ሰው እግዚአብሔር ያዘጋጃል እግዚአብሔር ያዘጋጃል እግዚአብሔር ያዘጋጃል አሜን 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 ድሮኛ ገጠር እንዲህ ነው ያደግነው ዝም ብለ እነዚህ አብርተ ከየክ ጨለማለ ከየክ ለቦች ይከተሏል ድሩ ይከተላል መቶ ይዘርፋል ዝም ካልክም መንገዱ አስቸጋሪ ነው በተለይ ወደኛ ሲሆን ኢባብ ሁሉ አለ ያስፈራ ቦታ ማታ ማታ ከገበያ ሲነድ በአዲስ ባትሪ አንዴ እናብራለን እንዴ አብርተ እስከዛ እናብራለን ከታጠፋለ በዛ ብራን ትደርሳለ እዛ ጋር እዛ ደሞ ደርሰ ድጋሜ ታበራለ አሁን ትዳለ አሜን አሜን አሁን ዛሬ ማታ እንዲህ ይሆናል ለፕሮሳካ ለብዙዎቻችሁ ለሶስት አመት የሚራይ እናበራለ ለማውንታ ኪፋ አሜን ለሶስት አመት የሚሆን አሜን ለሁለት አመት የሚሆን ያሰካቻ በዛሬ ብርሃን አሜን አሁን ትዳላችሁ አሜን ከሁለት አመት በኋላ ከአንድ አመት በኋላ የሆነ መንገድ ቢያጋጥማችሁ ኢየሱስ መንታ መንገድ ቢያጋጥማችሁ ድጋሜ ትጸልያላችሁ አሜን ድጋሜ ትጸልያላችሁ አሜን ድጋሜ ያሳያል ያሳያል እኔ በስኝ ከዚህ በኋላ ከዚህ በኋላ እነሳለሁ እነሳለሁ እጀምራለሁ እጀምራለሁ የሰማይ አምላክ የሰማይ አምላክ ያከናውናል ያከናውናል ኢየሱስ ጌታ ነው አሜን ትጀምራለህ ትፈጽማለህ እፈጽማለሁ ቁጭ ብለልኝ አሜን ይችላል እሰይ እሰይ እስቲ ቀኝ ከፈርግና ቤቴን ቤቴን ህይወቴን ህይወቴን ቢዝነስን ቢዝነስን ትዳሬን ትዳሬን ራዕይን ራዕይን ጌታ ጌታ ይሰራል ይሰራል ቆይ እ ባልራዕይ የሚባለው ነገር ነቢይ ብቻ ነው አይደለም ሐዋርያ ብቻ ነው አይደለም ለነጋዴ ይሆናል ለነጋዴም ይሆናል ለገበሬ ይሆናል ለሳሚያን ይሆናል ይሆናል ዘርጉጆቻችሁ ወደ እኔ ዘርጉጆቻችሁ አሜን ጉርሚ አንደ ቁምልኝ ለዚህ ጉባኤ እንዴት ላለ አሁን ከዚህ ጉባኤ ገበሬ ገበሬ እንኳን ብነሳ ተሸላሚን ገበሬ ይነሳል አሜን አሜን እነት ነው እንትው ገልቤና አሜን ገበሬ እንኳን ቢሆን ተሸላሚ ገበሬ አሜን ነጋዴ ቢሆን እንኳን ታማቂ ነጋዴ አሜን ለብዙ ህዝብ ለብዙ ከተማ ምርት የሚያቀርብ አሜን ዘርጉጆቻችን እንዲህ ይሆናል አሜን እንዲህ ይሆናል አሜን የመጀመሪያ ልፋት ብቻ እንዳይሆን አይደለም ኡሩጫ ብቻ እንዳይሆን አይደለም ድካም ብቻ እንዳይሆን አይደለም ትግል ብቻ እንዳይሆን እንዳይሆን በዚህ ማታ እንዲህ ይሆናል በሰባት ቀን ጉዝ ለብዙዎቻችሁ ለየት ያለ ራይት ታያላችሁ አሜን አሜን ዛሬ እንማልላችሁ ከዚህ ቀን ጀምሮ በመቆጠር በሰባት ቀን ጉዝ የምታዩ ራይ ከጌታ ነው አሜን በሰባት ቀን ጉዝ የምታዩ ራይ ከጌታ ነው ከጌታ ነው ለዛ ራእይ መልስ ከሰጣችሁ ያስ ጉዞ ከጀመራችሁ ያስ አንተ ጀምር እንጂ ያስ አንድ ርምጃ አሜን ሁለት ርምጃ አሜን ሶስት ርምጃ አሜን አራት ርምጃ አሜን አሁን እንዲህ ይሆናል አሜን ለብዙዎቻችሁ ምድርቱን ያስ ህዝቡን ህዝቡን ከተማውን ከተማውን መንግስቱን መንግስቱ እግዚአብሔር እግዚአብሔር አሳልፎ ሰጥቷል አሳልፎ ይሰጣል አሳልፎ ሰጥቷል አሳልፎ ሰጥቷል አሳልፎ ሰጥቷል አሜን አሳልፎ ሰጥቷል አሜን እስቲ ነገር አይበላሽ ነገር አይበላሽ አንድ ቁጭ በልልኝ አሜን በፊት ይሄዳለሁ ይሄዳለሁ ዘርጉጃችሁን ዘርጉጆች እንደዚህ ሆነ የሆነ አባ እግዚአብሔር ዳዊትን ወጣለው ወጣ ሲለው ቁጭ አለ የአብያታር ልጅ ኤፉድን አምጣልኝ ብሎ በእግዚአብሔር ፊት ተንበረከከ ይላል የሚወጣ ወደ ጣላቶቹ ነው ያለምሪት ከወጣ አሸናፊ አይሆንም እግዚአብሔር ዛሬ እንደዚህ ብሎኛል እግዚአብሔር የሆነ ኮምፓስ እጃቸው ያስገባል አጀሊ ብራካታ ያካ እስያ ተገብያለሁ ገፋርግና ከዛሬ በኋላ በለው
እግዚአብሔር አምላክ በለው ወደ በረከት የሚወስድ ወደ ስኬት የሚወስድ አንድ ነገር ያዘጋጃል። ቁጭ በሉ ቁጭ በሉ ቁጭ በሉና ጃችሁ ስጡኝ። እንደዚህ ስሙኝ ስሙኝ አባቴ እንዲህ ያለ ነበር ስሙኝ። እግዚአብሔር ለመስራት ጦቢያናስ ጌሳም እነ ሳምበላን ሲነሱበት ለመስራት ኤቪደንስ የሚሆነው ደብዳቤ እጁ ላይ ይዟል። ደብዳቤ ዞን ይወጣው። ሁሉ ጊዜ አንድ ነገር ወቁ። ታሳሪው ሲፈታ አሳሪው ሲፈታ ታሳሪው ደስተኛ ይሆናል። ሁሉ ጊዜ የናንተን ነገር ለማበላሸ ሰይጣን መስራቱ አይቀርም። አሁን ብዙ ሰዎች አላችሁ፣ ትደክማላችሁ፣ ትታገላላችሁ፣ ትሮጣላችሁ፣ ስኬት ያጣችሁ። ለምን መሰላችሁ? እስከ ዛሬ ብቻችሁን ይወጣችሁት። ዛሬ እንደዚህ ይሆናል። የከበባችሁ ይበተናል። እግዚአብሔርን አስቀድማችሁ ትወጣላችሁ። ከቅርብ ጊዜ በኋላ ዋና ቁልፍ እጃችሁ ይገባል። ዋና ቁልፍ እጃችሁ ይገባል። ሲያጠገብ ያለውን ገፋርግና ከዛሬ በኋላ በለው እግዚአብሔር አምላክ በለው ያዘጋጅልሃል በለው። እግዚአብሔር ምስክሬ ነው። ውጤታማ ሰው የሚያደርግ ጸጋ ያገኛቸዋል። አሁን ስማኝ፣ ዳዊት ሲወጣ ለመውጣቱ ኤቪደንስ ያደረገው ጸሎት ነው። በእግዚአብሔር ፊት ተንበረከከ። ልውጣ ወይ ጌታ ሆይ አለ። አሳልፈ ትሰጠኛለህ ወይ አለ። ሚስቴ፣ ንብረቴ፣ ከብቶቼ ሁሉ ተወስደዋል አለ። እግዚአብሔር እንደዚህ አለው፣ ውጣ አለው። ሰው አዘጋጅቼልሃለሁ አለው። የሚገርመው መጽሐፍ እንዲህ ይላል፣ በዘር የማይገናኝ በቁመት የማይገናኝ በምንም የማይገናኝ አንድ ግብጻዊ ሰው አስተኝቶ ጠበቀው። ትቀበላላችሁ? በዚህ ሳምንት ነገርህን የሚቀይር ሰው እግዚአብሔር አሳልፎ ይሰጣል። አጠገብ ያለውን ገፋ አድርግና በዚህ ሳምንት በለው እግዚአብሔር አምላክ በለው ወደ በረከት ወደ ስኬት ወደ ቅባት የሚያስገባ በለው አንድ ሰው በለው ያዘጋጅልሃል። ለሆነ ሰው ዛሬ መንግስት ሲዘጋጃ ያለው ቀበሌው ሲተባበራ ያለው ወረዳ ሲተባበራ ያለው አራ አጠገብ ያለውን ገፋ አድርግና ብቻዬን አልወጣም በለው በለው ብቻዬን አልወጣም በለው ከዛሬ በኋላ በለው እግዚአብሔርን ይዤ እወጣለሁ ይሳካልኛል በለው። ለዛ እኮ ነው መጽሐፍ ሲናገር እንደዚህ ይላል፣ ከፊት ምን እላለሁ እወጣለሁ፣ ተራራውን ትክክል አደርጋለሁ፣ የብረቱን መወርወሪያ እሰብራለሁ፣ የነሐሱን ደጆች እቆርጣለሁ። በስም የምጠራ የእስራኤል አምላክ እኔ እንደሆንኩ ታውቅ ዘንድ ከዛሬ ጀምሮ ተደብቆ ያለውን ሀብት ተሰውሮ ያለውን መዝገብ አሳልፌ እሰጥሃለሁ። አረ ዛሬ የሆነ ሰው እጅ ላይ በረከት ሲገባ ያለው አራ ተገብ ያለውን ገፋ አድርግና ከዛሬ በኋላ በለው አንገት ደፍቼ አልኖርም በለው። ከዛሬ በኋላ በለው አቀርቅሬ አልኖርም በለው። እግዚአብሔር ምስክሬን፣ እግዚአብሔር ለአንዳንዶች በር ያዘጋጃል። ጀውጭ በር ያዘጋጃል። ጀውጭ በር ያዘጋጃል። አጠገብ ያለውን ገፋ አድርግና የኔ ነገር ሊበዛ ነው በለው በለው። የኔ ነገር ሊቀጥል ነው በለው። ከዛሬ በኋላ በለው የኔ ነገር ከዛ ቦታ ዛሬ በለው ይወጣል። ባለራዮች ከፍ አድርጉ እጆቻችሁን። ባለራይ ማለት ነገር የሚያይ ሰው ማለት ነው። ከፍ አድርጉ እጆቻችሁን። ነጋዴ ልትሆኝ ትችያለሽ፣ ይህን ቃል ተቀበይ። የመንግስት መስሪያ ቤት ሰራተኛ ልትሆን ትችላለህ፣ ይህንን ቃል ተቀበለኝ። ባለራይ ማለት ነገ የሚታየው ሰው። ከፍ አድርግ እጅን፣ ከፍ አድርግ እጅን። እግዚአብሔር ዛሬ እንደዚህ ያደርጋል። እግዚአብሔር እንደዚህ ያደርጋል። በድንገት ሩትን በድንገት ቆይ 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 በድንገት ሩትን ሳታስበው ወደ ቦዔዝ እርሻ እንዳገባች እግዚአብሔር ዛሬ እንደዚህ ብሎኛል። ወዳልጠበቃችሁት በረከት ዛሬ አስገባችኋለሁ። ወዳላሰባችሁት ክብር ዛሬ አስገባችኋለሁ። እስቲ እጅን ከፍ አድርግና ከዛሬ በኋላ በል እስቲ እግዚአብሔር አምላክ በል እስቲ ያለቀ ነገር በል እስቲ አዘጋጅቶልኛል። የሆነ ሰው ከዚህ ሲወጣ ይፈረምለታል። የሆነ ሰው ማተብ ይመታለታል። የሆነ ሰው ማረጋገጫ ይሰጠዋል። የሆነ ሰው ህልም እየመሰለው ይገባል። አረ አንድ ሰው ምን ይበል ይሁንለታ። ስለዚህ አጠገብ ያለውን ገፋ አድርግና ጊዜ ደርሷል በለው በለው። ጊዜ ደርሷል በለው። ሰዓቴ ደርሷል በለው። ደቂቃዬ ደርሷል በለው። ከዛሬ በኋላ በለው እዛ ቦታ ላይ አታገኘኝም። አንድ ሰው እንዲያርጎ ቻው ይበል እስቲ።